እዚህ ቪዲዮ ላይ ይጀላችሁ የቀረብኩት ስለ ሪፍራክሽን ኦፍ ላይት ወይም ደግሞ የብርሃን ስብረት ልንለው እንችላለን ወይም ጉብጠት ልንለው እንችላለን ስለሱ የምናይበት ቪዲዮ ነው የሚሆነው ስለዚህ ሪፍራክሽን ኦፍ ላይት ስንል ያ ማለት ምንድነው ብርሃን ይጎብጣል ወይም ደግሞ ይሰበራል የሚል አይነት ነገር ነው ያለው እንግዲህ ይሄ ከምን አንጻር ነው የሚለው ነገር በደንብ አርገን እናያለን ያ ማለት እንግዲህ ጨረሩ በሚወጣበት ጊዜ አንድ የብርሃን ጨረር ከአንድ ብርሃን ከሚያመነጭ አካል ተነስቶ ወደ ሌላ ቦታ በሚሄድበት ጊዜ ምን ሊያደረግ ይችላል ማለት ነው ያጨረሩ ሊታጠፍ ይችላል ወይም ደግሞ ሊጎብጥ ይችላል ማለት ነው ስለዚህ ያንን የብርሃን ጉብጠት ወይም ደግሞ የብርሃን ስብረት አሁን ስብረት ስንል እንግዲህ የመታጠፉ ሁኔታ የሚገልጽልን ነገር ነው የሚሆነ ማለት ነው ስለዚህ እሱን እናያለን ይህንን ከማየታችን በፊት ግን ምናልባትም በቀን ተቀን እንቅስቃሴያችን የምናስተውሉ አንድ ነገር ሊኖር ይችላል ለምሳሌ እንደዚህ አንድ ብርጭቆ ውሃ ውስጥ እንደዚህ ካደረጋችሁ በኋላ የተለያዩ ነገሮችን ውስጥ ላይ በምትከቱበት ጊዜ ልክ ኦብጀክቱ እንደዚህ የተሰበረ መስሎ ይታያቸዋል ለምሳሌ እርሳሴንን ቤታችሁ መሞከር ትችላላችሁ ስለዚህ ውሃ ውስጥ እንደዚህ አድርጋችሁ ካታችሁ ብታዩት እርሳሱ ልክ እዚጋ እንደምታዩት እንደዚህ ተሰብሮ የወጣ ይመስላችኋል ለብቻው የቀረ የተሰበረ ይመስላችኋል ይህ ብቻም ሳይሆን ለምሳሌ ሻይም ለመጠጣት በምትፈልጉበት ጊዜ እንደዚህ አይነት ትራንስፓረንት የሆነ ማቴሪያል ከሆነ ወይም አሳይ የሆነ ማቴሪያል ከሆነ ልክ ማንኪያውን በምትከቱበት ጊዜ ማንኪያው የተሰበረው የሚታጠፈ መስሎ ይታያችኋል ማለት ነው ስለዚህ ይህ እንዴት ሊፈጠር ቻል የሚለው ነገር በደንብ አርገን የምናይበት ቪዲዮ ነው የሚሆነው ይህንን መሞከር ትችላላችሁ ወይም ቤታችሁም ጋር አይታችሁ ከዚህ በፊትም አጋጥሟችሁ ሊሆን ይችላል ስለዚህ ይሄ እንዴት ሊሆን ይችላል የሚለው ነገር በደንብ አድርገን እናያለን ማለት ነው ስለዚህ ይህ ሊሆንበት የሚችለው ትልቁ ፖይንት የሚሆነው ብርሃን በሚጓዝበት ፍጥነት ላይ የተመሰረተ ነው የሚሆነው እንግዲህ እንደሚታወቀው ብርሃን በተለያዩ ማቴሪያሎች ላይ የተለያየ አይነት ፍጥነት ነው የሚኖረው እንግዲህ ስለዚህ ለምሳሌ በአየር ሲሆን የሚኖረው ፍጥነት በውሃ ላይ በሚሆንበት ጊዜ የሚኖረው ፈጥነት የተለያየ ስለሚሆን በዚህ ምክንያት ብርሃኑ የሚታየን ብርሃን ልክ ከዛ ነገር ተንጸባርቆ ወደ ኛ አይን ለመምጣት በሚያደርግበት ጊዜ በአንደኛው ጋር በጣም ይፈጥናል በአንደኛው ጋር ደግሞ ትንሽ ስለሚዘገኝ የዚህን አይነት ሁኔታ ልናይ እንችላለን ማለት ነው ስለዚህ ይህንን ከማየታችን በፊት አንድ ኮንሰፕት አለች እዚህ ጋር ኦፕቲካል ደንሲቲ ይለናል ወይም ደግሞ በሲራዊ እፍጋት እያን ምንጠራት ነው ደንሲቲ ማለት እፍጋት ነው ኦፕቲካል ማለት ደግሞ እይታ ወይም በሲራዊ ወይም ከእይታ ጋር የተገናኘ ነገር ማለት ነው ስለዚህ ኦፕቲካል ደንሲቲ ስ ሜር ፍ ስፒድ ት ች ላይ ትራል ስ ማቴሪያል ይለናል ስለዚህ ኦፕቲካል ደንሲቲ እያል ነው የምንጠራው ወይም ደግሞ ይሄ በሲራዊ ፍጋት እያል የምንጠራው ነገር የሚገልጽልን ብርሃን በተለያዩ ማቴሪያሎች በተለያዩ እቃዎች ላይ በምን ያክል ፍጥነት እንደሚጓዝ የሚያሳየንን ነገር ነው ነው የሚለ ስለዚህ ኦፕቲካል ደንስቲ የሚኖረው ከፍጥነቱ ጋር የተገናኘ የሆና ማለት ነው ይህንን በምናይበት ጊዜ እንግዲህ ስፒድ ኦፍ ላይት እንደሚታወቀው ከዚህም በፊት የተለያዩ ቪዲዮ ማየታችሁ ሊሆን ይችላል መጽሐፋችሁ ላይ ሊሆን ይችላል ስፒድ ኦፍ ላይት ኢን ደግሞ በአየር ላይ በሚመጣበት ጊዜ የሚኖረው ፍጥነት ስንት ነው ብለናል 300 ሺህ ኪሎ ሜትር በአንድ ሰከንድ ማለት ነው በደንብ አድርጋችሁ እዩት 300 ሺህን የሚያክልን ኪሎ ሜትር በአንድ ሰከንድ ውስጥ መጓዝ ይችላል ማለት ነው ስለዚህ በብርሃን ፍጥነት ነው ለምሳሌ አሁን አንዳንድ ነገር በጣም ሲፈጥንባችሁ በብርሃን ፍጥነት ነው የተሰራ ይባላል የብርሃን ፍጥነት ማለት እንደምታዩት እንግዲህ 300 ኪሎ ሜትሯን በአንድ ሰከንድ ውስጥ ምን ማድረግ ይችላል ማለት ነው መጓዝ ይችላል እንግዲህ አስበት በ ሰከንድ ውስጥ ምን ያክል ሊጓዝ እንደሚችል ስለዚህ ወደ 3 ሚሊዮን ኪሎ ሜትሮችን መጓዝ ይችላል ማለት ነው ስለዚህ በጣም ከፍተኛ የሆነ ፍጥነት መሆኑን እንድትረዱ ትፈልጋለሁ እዚጋ ምክንያቱም ይሄ በጣም ከፍተኛ የሆነ ፍጥነት ነገሮችን በቀላሉ እንድናይ ወይም ደግሞ ልክ ብርሃን እንደተፈጠረ በአካባቢያቸው ነገሮችን ቶሎ እንዲናይ የሚያደርገንም ትልቁ ነገር ይሄ ነው ምናልባትም አሁን ከመስማትም ጋይታችሁ የምታውቁ ከሆነ ምናልባትም አሁን ማታ ማታ ላይ ዝናብ በሚዘንብበት ጊዜ ዝናቡ በሚኖርበት ሰዓት ለምሳሌ አሁን ብልጭታና አንድ ላይ ምን ሊፈጠር ይችላል ማለት ነው ነገር ጓሩ ሊፈጠር ይችላል ስለዚህ ሁለቱም አንድ ላይ ነው ሀፕን የሚያደረጉት ወይም ደግሞ የሆነ እንደ ፍንዳታውም የድምፁ ፍንዳታም የብልጭታም እኩል ነው የሚፈጠሩት ነገር ግን እኛ ቀድመን የምናየው ብልጭታውን ይሆናል ያ የሚያሳየን ምንድነው ብርሃን በከፍተኛ ፍጥነት እኛ አይን ውስጥ መግባት ስለሚችል ወደውኑ እናየዋለን ልክ እንደተፈጠረ እናየዋለን ማለት ነው ድምፁ ግን በአየር ላይ ሲጓዝ እንግዲህ የተወሰነ ስለሚዘገይ ቀስ ብሎ ነው እኛ ጋር የሚደርሰው ማለት ነው ስለዚህ ብርሃን ፍጥነቱ በጣም እጅግ ከፍተኛ ነው 300 ማለት እንግዲህ 300 ኪሎ ሜትርን ለማሰብ ሞክሩ እንግዲህ ከቤታችሁ እስከ ትምህርት ቤታችሁ ስንት ኪሎ ሜትር ሊረዝም ይችላል እንግዲህ አስቡት ይሄንን ታሳቢ በማድረ የዛን ምን ያክል እጥፍ እንደሆነ አስባችሁ ያንን የሚያክል ኪሎ ሜትር ግን በአንድ ሰከንድ ውስጥ ነው የሚጓዘው ማለት ነው ነገር ግን ብርሃን ደግሞ በውሃ ላይ ለምሳሌ በአየር ላይ ይህን ሲሆን በውሃ በምናይበት ጊዜ ግን ስፒድ ኦፍ ኢን ወይም ደግሞ በውሃ ውስጥ ያለው ፍጥነት ግን 2250 ኪሎ ሜትር በሰከንድ ነው ትንሽ ነች አለ እችት ከመጀመሪያ አንጻር ካያችት አነስ ይላል እንጂ ይሄኛውም በጣም ከፍተኛ የሆነ ፍጥነት በ225 የሚያክልን ኪሎ ሜትር በሰከንድ ውስጥ ይጓዛ ማለት ነው ነገር ግን በአየር ከአየሩ አንጻር ሰቻጅ ግን ትንሽ ነው አነስ ይላል ማለት ነው ያ ማለት ሶስት አራተኛ በአየር ላይ የሚሄደውን ፍጥነት ሶስት አራተኛ የሚያክል መጠን እንዳለው ልንረዳ ይገባ ማለት ነው ስለዚህ አሁን እዚጋ በደንብ ኢንፋሲስ ሰጥቼ እያስረዷቸው ያለት ነገር ምንድነው እንድታያቸው ነው ልዩነታቸውን ይሄ ፍጥነት ልዩነት አሁን ከሶስት መቶ ሺህ ወደ ሁለት መቶ ሀያ አምስት ሺህ ወርዷል ማለት ስለዚህ እኛ ነገሮችን አየር ላይ ያለን ኦብጀክትና እና ውሃ ውስጥ ያለን ኦብጀክት ስናያቸው የብርሃን ፍጥነት ወደኛ ሪፍሌክት አድርጎ ለመመለስ የሚወስድበት ጊዜ በዚህችን ያክል ፍጥነት ወይም በዚህችን ያክል ሽርፍራፊ ሰከንድ ውስጥ ትንሽ የተለየ ነገር ይኖረዋል ማለት ነው ያ ስለሆነ አሁን እንግዲህ እዩት እርሳሱ ውስጥ ላይ ውሃ ውስጥ ሲገባ ቀጥ ብሎ ነው የሚገባው እንግዲህ አይሰበርም እንግዲህ ውሃ ውስጥ ከታች እርሳስ ሊሰበር አይችልም ስለዚህ ነገር ግን ልክ ለእናንተ የተሰበረ መስሎ የሚታያችው ምንድነው ልክ አየሩ ላይ ያለው ውሃ ልክ ብርሃን ከፀሐይ ወይም ደግሞ በአካባቢያችን ካለው የብርሃን ምንጭ ተንፀባርቆ አካሉ ላይ ከተንፀባረቀ በኋላ እኛ አይን ጋር ሲመጣ ነው አለ ለማየት የምንችለው ኦብጀክቱን በመጀመሪያ ደረጃ ስለዚህ ልክ ይሄ ጊዜ ከፀሐዩ ወይም ደግሞ ከብርሃኑ ምንጭ ተንፀባርቆ እኛ ጋር ሲመጣ የሚወስድበት ጊዜ ትንሽ ሆነ አነስ ይላል ነገር ግን ውሃው ጋር ሲሆን ደግሞ ልክ ውሃው ጋር ሄዶ ብርሃኑ ተንፀባርቆ እንደገና በውሃው አልፎ እኛ ጋር ሲመጣ ደግሞ የተወሰነችን ብትሆን ይዘገያል ማለት ነው ያችን ያቺ መዘጌቷ ልክ ኦብጀክቱ ምን እንዲሆን አድርጎታል ማለት ነው ለእኛ ሌላ ቦታ ላይ የተፈጠረ እንዲሆን አድርጎ ያሳይናል ልክ እንደዚህ ተሰብሮ ወይም ደግሞ ታጥፎ ነገር እንዲታየን ያደርገናል ማለት ነው ስለዚህ ይሄ የሚሆንበትን ምክንያቱንም በደንብ አድርገን እዚጋ እናያለን ማለት ነው ስለዚህ ይህንን እዚጋ በኤክስፐሪመንትም ያየ ነው ይህን ይመስላል ከዚህ በተጨማሪ ደግሞ ሳይንሱም የሚለው አንግሉ ምን ይመስላል በምን ያክል ሁኔታ ነው እንደዚህ ዲፍሌክት ያደረገው የሚታጠፈው ምናምን የሚለውን ነገር ደግሞ እናያለን ማለት ነው ስለዚህ አሁን ሪፍራክሽን አሁን ሪፍራክሽን ስንል ምንድን ነው ስለዚህ ሪፍራክሽን ኦፍ ላይት እዝ ደ ቤንዲንግ ሚዲየም አናዘር ነው የሚለው እንግዲህ ከአንድ አስተላላፊ ነገር ወደ ሌላኛው አስተላላፊ ነገር ብርሃን በሚጓዝበት ጊዜ የብርሃኑ ጨረር የሚኖረውን ስብረት ወይም የሚኖረውን መታጠፍ ምንላለን ማለት ነው ሪፍራክሽን ኦፍ ላይት ብለን እንጠረዋለን ነው የሚለ ስለዚህ ይህንን በደንብ ተመለከቱት አሁን ለምሳሌ ከአየር ወጥቶ ልክ ከአየር ወደ ውሃ በሚገባበት ጊዜ ምን ያደረጋ ማለት ነው ሬዩ ወይም ደሞ ብርሃኑ ቤንድ ያደረገው ለሚታጠፋ ማለት ነው ወይም ደግሞ ስብር ላ ማለት ነው ስለዚህ እሱን ማለታችን ነው ይህንን ነገር ስናይ እንግዲህ እንዴት ተደርጎ ነው ሊፈጠር የሚችለው የሚለውን ካያችሁት የተወከርስ ቢካዝ ላይት ትራቨልስ አት ስላይትሊ ዲፈረንት ቬሎሲቲ ስለዚህ እስካሁን ስንለው የነበረው ነገር ነው ስለዚህ ያ ኦብጀክት ወይም ደግሞ እዛ ኦብጀክት ላይ ብርሃኑ በሚያልፍበት ሰዓት በተወሰነች ፍጥነት ብርሃኑ ምን ያደርጋ ማለት ነው የተወሰነ የቬሎሲቲ ወይም ደግሞ የፍጥነት ለውጥ ይፈጥራል ማለት ነው አሁን እዚህ ጋም ካያችሁት እኮ ወደ 7500 ኪሎ ሜትር በሰከንድ የምታክል የስፒድ ለውጥ አለው ከ3000 ወደ 2250 በሚቀንስበት ጊዜ ማለት ነው ስለዚህ የዛን ያክል የብርሃን ፍጥነት ለውጥ ስለሚያሳይ ይሄ ነገር ወይም ደግሞ ሪፍራክሽን ኦፍ ላይት ይፈጠር ይችላል ማለት ነው ስለዚህ ስለ ሪፍራክሽን ላይት ወይም ደግሞ የብርሃን ስብረት ወይም ጉብጠት እንዴት ይፈጠራል ተብላችሁ ከተጠየቃችሁ የሪፍራክሽን ሶፍ ላይት የሚፈጠረው በስፒድ ዲፈረንስ ከአንዱ ቦታ ወደ ሌላ ቦታ ሲጓዝ ከአንድ ሚዲየም ማለት ከአየር ወደ ውሃ ወይም ከአየር ወደ ሌላ ነገር በሚጓዝበት ጊዜ በሚኖረው የብርሃኑ መታጠፍ አማካኝነት የብርሃኑ ሬ ወይም ደግሞ ጨረር መታጠፍ አማካኝነት የሚመጣ ነገር መሆኑን ማወቅ ጠበቅባችኋ ማለት ነው ስለዚህ ይህን ለምሳሌ ኤክስፐሪመንት እንስራ እዚህ ጋር ለምሳሌ ውሃ እናስቀምጥና እዚህ ጋር ከላይ አየር አለን ከታች ውሃ አለን ማለት ነው ከዛ በኋላ እንደምታዩት ሬይ ወይም ደግሞ እንግዲህ ብርሃን ማመንጨት የሚችል ነገር አለን እዚህ ጋር በዚህ ወደ ውሃው እንዲያልፍ እናደርገዋለን ልክ ወደ ውሃው ሬዩን በምትለቁበት ጊዜ ልክ የዚህን አይነት ምስል ይሰጣቸዋል አሁን እዚህ ጋር ተመለከቱት አሁን ልክ ከገባ በኋላ

ስለዚህ እነሱን ነገሮች እዚጋ እናያቸዋለን ማለት ነው አሁን በመጀመሪያ ደረጃ ምናልባትም ሌላ ጊዜ አይታችሁት ሊሆን ይችላል እንደዚህ አይነት ነገሮችን በምንሰራበት ጊዜ ለምሳሌ ሁን ብርሃን የሚንጸባረቅበት አንድ ሰርፌስ ወይም ደግሞ ወለል ቢኖር እዚ ለሱ ወለል ፐርፐንዲኩላር የሆነ ወይም ኖርማል ብለን የምንጠራውን አንድ መስመር እናሰምራለን ስለዚህ ኤን ወይም ኖርማል እንለዋለን ከዛ በኋላ ልክ ከዚህ ከመብራቱ የመጣውን ጨረር ኢንሲደንት ይ ወይም ደግሞ እርፍ ጨረር ወይም ወደሆነ ሰርፌስ እየሄደ ያለ ጨረር እንለዋለን ልክ ቤንድ አድርጎ የወጣውን ወደታች ጥፍ ብሎ ተሰብሮ ይወጣው እነዚህ ጋር ሚዲየሙ ውስጥ ሲገባ ወደ ውስጥ ተሰብሮ የወጣውን ደግሞ ሪፍራክትድ ወይም ደግሞ ስብር ጨረር ወይም ደግሞ ጉብጥ ጨረር ልትሉ ይችላልላችሁ ስለዚህ የጎበጠ ወይም የተሰበረ ወይም የታጠፈ ጨረር ልትሉ ይችላል ስለዚህ የታጠፈ ጨረር ወደታች ያለን ከዛ በተጨማሪ ደግሞ እዚህ ጋር በመተብስ ይ ሪፍሌክትድ ሬይ ወይም ደግሞ ጽብርቅ ጨረርም ይኖራል ተንጸባርቆ የሚመለስም አለ ወደ ላይ ነገር ግን እዚህ ቪዲዮ ላይ በደንብ ፎከስ የምናደርገው ስለ ሪፍራክትድ ሬስ ሲሆናል ስለዚህ ሪፍሌክትድ ሬ እንድታቁት ያክል ነው እዚህ ጋር ያካተትኩት ስለዚህ ሪፍራክትድ ሬስ ወይም ደግሞ ይህን የብርሃን ጉብጠት የሚለውን ብቻ የሆና ማለት ነው እዚህ ጋር ፎከስ አድርገን የምናየው ስለዚህ ይህንን በምናይበት ጊዜ እንግዲህ እዚህ ጋር ሊፈጠሩ የሚችሉ ነገሮችን እንመልከት አሁን የመጀመሪያው ልክ በኢንሲደንት ሬ እና በኖርማል መካከል ያለው ከዚህም በፊት እንደምታውቁት አንግል ኦፍ ኢንሲደንስ ወይም ደግሞ እርፍ ማአዘን እንለዋለን በሁለቱ መካከል የሚፈጠረው አንግል ወይም ደግሞ የሚለኩት የአንግል መጠን እሱን አንግል ኦፍ ኢንሲደንት እንለዋለን ወይም ደግሞ አንግል ኦፍ ኢንሲደንስ እንለውን እንችላለን ይሄንን ምን ሌላ ቪዲዮ ላይ ሊሆን ይችላል ከዛ በተጨማሪ ግን እዚህ ከስር የምትፈጠራለች ያ ማለት በኖርማሉ እና በሪፍራክትዱ መካከል የምትፈጠራው አንግል ደግሞ አንግል ኦፍ ሪፍራክሽን እንላታለን ስለዚህ አንግሎፍ ሪፍራክሽን እያልን የምንጠራትን ደግሞ ከታች በኩል ያለችዋን ደግሞ አንግሎፍ ሪፍራክሽን ወይም ደግሞ የስብረት ማዕዘን ብለን የምንጠራት ነገር ትሮሆናለች ማለት ነው ስለዚ ይሄ እንደነገርኳቸው እንግዲህ ከአየርና ከውሃ በሚሆንበት ጊዜ የዚህን አይነት ስትራክቸር ሊያሳየን ይችላል ለምሳሌ አየርና ሌላ አይነት ሚዲየም ቢሆን ደግሞ የተለየ ስትራክቸር ሊያሳየን ይችላል ማለት ነው ይሄ እንደት ሊወሰን ይችላል የሚለውን ነገር ስናይ ሎ ኦፍ ሪፍራክሽን ወይም ደግሞ የብርሃን ስብረት ህግ የምንላቸው ነገሮች አሉ እንግዲህ የመጀመሪያው የሚለን the incident ray, the normal at the point of incident and the refracted ray lie in the same plane. This <ral socidely> is the same thing. The incident ray ከዛ ሁለተኛ ነገር ደግሞ እዚች ሁለቱ የተገናኙበት ፖይንት ኦ ምን ሁሉም አንድ ላይ የተገናኙበት ቦታ ማለት ነው እሱ ጋር የምንሰራው መስመር ወይም ቋሚ መስመር ይኖር እንዲሁም ደግሞ ሪፍራክት አድርጎ የሚሄድ ሁሉ ምን ላይ ነው የሚያርፉት የሚለን አንድ አይነት ወለል ላይ ይሰራሉ ወይም አንድ አይነት ወለል ላይ ያርፋሉ ነው የሚለን ይህን እንግዲህ አንድ አይነት ወለል ላይ ስንል ለምሳሌ ፔፐር ወይም ደግሞ ግድግዳ ላይ ከሆነ እየተሰራችሁ ያላችሁት አንድ አይነት ነገር ሊሆን ይችላል አሁን ይህን እዚጋ ላሳያችሁ አሁን ቴብል ላይ ያስቀምጣችሁ ወረቀታችሁን ልክ የምትሰሩ ከሆነ ሁሉም ነገሮች እንደዚህ ተደርገው ሊሰሩ ይችላሉ ያ ማለት ሬኦፍ ወይም ደግሞ ኢንሲደንት ሬዩን እዚጋ ልትሰሩ ትችላላችሁ ኖርማሉን እንደዚህ ልትሰሩ ትችላላችሁ ከዛ በኋላ ደግሞ ሪፍሌክት ድሬው ልክ ዛ ወረቀቱ ላይ ነው የሚሰራው ከወረቀቱ ፐርፐንዲኩላር ሆኖ ወደ ሰማይ በኩል የሚሰራ ነገር አይኖርም ማለት ልክ እንደዚህ ሆኖ ወደ ላይ የሚወጣ ከሶስቱ አንዱ ወደ ላይ ሊሰራ አይችልም ሶስቱም አንድ አይነት ፕሌን ላይ ወይም እዛ ወረቀት ላይ ተሰርቶ የሚያልቅ መሆን መቻል አለበት ማለት ነው ከዛ በተጨማሪ ደግሞ ምናልባትም ደግሞ ግድግዳ ላይ ወይም ደግሞ ብላክቦርድ ላይ ይሰራችሁ ከሆነ እዛው ብላክቦርድ ላይ ተሰርቶ ያልቃሉ ማለት ነው ሁሉም ስለዚህ ከብላክቦርዱ ሰርፌስ ወይም ወለል ላይ አብሮ ተለጥፈው የሚሰሩ ይሆናሉ ማለት ነው ነገሮች

ኦብጀክት ወይም ታጥፎ የሚገባበት ነገር ጥቅጥቅ ያለ ከሆነ ወይም ደግሞ ከፍተኛ የሆነ ደንሲቲ ወይም ደግሞ ከፍተኛ የሆነ ካለው ይለናል ወደ የትኛው ይጠጋል ወደ ኖርማሉ ጥግት ብሎ ይቀመጣል ይለናል ንድ ከዛ ቤንድስ አዌይ ፍሮም ኖርማል ን ሚዲየም ከዛ ደግሞ ቀለል ያለ እፍጋት ባላቸው ወይም ደግሞ ሳሳ ያለ እፍጋት ባላቸው ኦብጀክቶች ጋር በሚያልፍበት ጊዜ ግን ከኖርማሉ በጣም እየራቀ ይሄዳል ነው የሚለን አሁን ዚጋ በደንብ ካያችሁት እንግዲህ መጀመሪያ አየር ላይ ነው የነበረው ከአየሩ ልክ ወደ ውሃው ገባ አይደለ ልክ ወደ ውሃው ሲገባ እንደምታዩት እንግዲህ በቀጥታ አየር ብቻ ቢሆን ኖሮ በቀጥታ በዚች መሀል ለመሃል በሂድድ ላይ ወይም መስመሩ ያለፈ ነበር ነገር ግን ወዴት ተጠግቷል አሁን ልክ ካያችሁት ኦብጀክት ወዴት ነው የተጠገው ማለት ነው ወደ ኖርማሉ ጥግት ብሎ ተቀምጧል ለምሳሌ ይሄ ግን ደንሲቲው በጣም ትንሽ ቢሆን ከአየር ያነሰ ደንሲቲ ያለው ነገር ቢሆን ደግሞ ይሄ ወደ ላይ ይሄድ ነበር ወደዚህኛው አቅጣጫ በኩል ሄዶ ይቀመጥ ነበር ማለት በዚችኛዋ በኩል እናሰምረው ነበር ማለት ነው ማለት በጣም ይርቃል የሚሰራው አንግል በጣም ትልቅ ይሆን ነበር ማለት ነው ስለዚህ የሚያሳየን ይሄን ነው ስለዚህ ዴንሰር ማቴሪያል ላይ በሚገባበት ጊዜ ኖርማሊ ወደ ቋሚ ወይም ደግሞ ወደ ኖርማሉ ጥግት ብሎ ይጠጋል የሚለው ነገር በደንብ የሚያሳየን ነው የሚሆነው ከዚህ ጋር ግን አንድ ማሰብ ያለባቸው ነገር አሁን ይህንን አታን አንግል ስናደረገው ነው ይሄ ሪፍራክሽን ሶፍት ላይት ሊፈጠር የሚችለው አታን አንግል ከሆነ ነው ያ ማለት እዚህ ሪፍሌክት ከምናደርግበት ማቴሪያሉ እንደምታዩት እንግዲህ አንግል ሰርቷል እዚጋ ኢንክላይንድ ነው ወይም ደግሞ ያጋደለው ነው የመጣው ነገር ግን ጨረሩን ለምሳሌ ወይም ደግሞ ብርሃኑን ቀጥታ ወደ ታች ብናደርገው አሁን እንግዲህ መጀመሪያ ላይ እርሳሱን አሁን አንጋደን ነበር አደለ ውሃ ውስጥ የጨመር ነው ነገር ግን ቀጥ አድርጋችሁ እርሳሱን ብትይዙት እኮ የተሰበረ ነገር አይታያችሁም ስለዚህ ልክ እንደዚ ለምሳሌ ብርሃኑን ቀጥ አድርገን ከላይ በኩል ብናስገባው ግን ምን ይሆናል ማለት ልክ እዚህ ጋር ምን አይኖረን ማለት ነው ሪፍራክሽን አይኖረንም ወይም ደግሞ ጉብጠት አይኖርም ማለት ነው የብርሃኑ ጉብጠት አይኖርም ስለዚህ ቀጥ ብሎ ይወርዳ ማለት ነው እንደዛ ከሆነ ደግሞ ኖ ሪፍራክሽን ወይም ደግሞ ስብረት አይኖርም እንላለን ማለት ነው ስለዚህ ሪፍራክሽን እንዲፈጠር አንደኛ ምን መሆን አለበት ብርሃን የሚያልፈው በሁለት እና ከዛ በላይ ባህሉ ሚዲያዎች ሊሆን ይገባል ያ ማለት ከአየር ወደ ውሃ ወይም ከአየር ወደ ሌላ ነገር የሚሄድ መሆን መቻል አለበት ሁለተኛ ነገር ደግሞ የብርሃኑ ሬ ራሱ በሚገባበት ጊዜ አታናንግል ምን ሆኖ መግባት አለበት ማለት ነው አታናንግል አጋድሎ ወይም ደግሞ ተንጋዶ መግባት መቻል ይኖርበታል ማለት ነው ስለዚህ ዛሬ ላይ ያዘጋጀሁላችሁ ሪፍራክሽን ሶፍት ወይም ደግሞ የብርሃን ጉብጠት ላይ የተዘጋጀ ቪዲዮ ይህንን ይመስላል ስለዚህ ሰላም ቆዩ